የወለዱት ሊብራዎች ናቸው። ከጥቅምት 13 እስከ ህዳር 12 ስኮርፒዮ፣ ከህዳር 13 እስከ ታህሳስ 12 ሳጁታሪየስ፣ ከታህሳስ 13 እስከ ጥር 12 ካፕሪኮርን፣ ከጥር 13 እስከ የካቲት 12 አኳሪየስ፣ ከየካቲት 13 እስከ መጋቢት 12 ፓይሰስ፣ ከመጋቢት 13 እስከ ሚያዝያ 12 ኤሪስ፣ ከሚያዝያ 13 እስከ ግንቦት 12 ቶረስ፣ ከግንቦት 13 እስከ ሰኔ 12 ጄሚናይ፣ ከሰኔ 13 እስከ ሐምሌ 12 ካንሰር፣ ከሐምሌ 13 እስከ ነሐሴ 12 ሊዮ ናቸው ማለት ነው። ስለዚህ አርማዶች እንግዲህ የራሳቸውን የወልደት ቀን ይዘው ኮኮባቸውን መድበዋል ብዬ ተስፋ አደርጋለሁ። እንዳልኩ ዛሬ የመጀመሪያችን ዙር ስለሆነ ቀለል አድርገን ነው የምንጨዋወተው። እስኪ ቀለል ለማድረግ እንዲመቸን አራት መሪዎችን የቅርቦቹን እንምረጥ። አጼ ኃይለ ሥላሴ፣ ጓድ መንግስቱ ኃይለ ማርያምን፣ ያለፉትን ጠቅላይ ሚኒስትር አቶ መለስ ዜናዊን፣ አሁን ያሉትን ጠቅላይ ሚኒስትር ደግሞ አቶ ኃይለ ማርያም ደሳለኝን እንምረጥ። አሁን ስልክ ደውለው ሬዲዮ ጣቢያ እስኪ ሙዚቃ ምረጡልኝ ቢሉ ምን አይነት የሙዚቃ ምርጫ ነው የሚኖራቸው እነዚህ መሪዎች? ከኮከባቸው አንጻር ኃይለ ሥላሴ እንግዲህ ኃይለ ሥላሴ ሊዮ ናቸው። ከዛ እንጀምርና እሳቸው ሊመጡ ከሚችሏቸው ዘፈኖች ወይም ዜማዎች ውስጥ አንዳንዶቹን እንሞክር። ለምሳሌ እጅጋየሁ ሽባባው የኔ አንበሳ የሚለውን ሊመርጡ ይችላሉ ኃይለ ሥላሴ። ልዑል አስወደደኝ የሚለውም እንዲመረጥ ሊያደርጉ ይችላሉ። ሌላው ደግሞ እንዳንቺ አላየሁም እስካሁን፣ ተፈጥሮች በዓለም ላይ ምን ይሆን፣ አልማዝ እንቁ መሳይ የሚለውን እነዚህን ዜማዎች ሊመርጡ ይችላሉ አጼ ኃይለ ሥላሴ። ግን አሁን እሳቸው ሚስታቸውን እንኳ ቢወዱ እንደ እግር ስር ድፍት ብዬ ደግሞ ስልሽ ነው የሚል ምርጫ አይመርጡ? ያላንቺ ሕይወት የለኝ የሚል አይነት እሳቸው ሊመርጡ የሚችሉት ምንድን ነው? ሞትኩልሽ ምናምን አይሉም። የራሳቸውን እኔን በመውደድሽ ታድለሻል የሚል አይነት ነው እንጂ ከዛም ከባሰ ደግሞ አንቺዬ አንቺን ያለውን በሳንጃ ሆዱን አይነት የኩራት እና የትዕቢት ካልሆነ በስተቀር ወደኩልሽ ሞትኩልሽ አይሉም ሊዎች። የወደዷትን ሴት ለእሷ ትልቅ ነገር አድርገው ነው የሚያዩት እንጂ ከራሳቸው ወገን አይደለም። እና ሊዮች እንደዚህ አይነት ነገር አለ። መንግስቱ ኃይለማርያም ኮከብ ጀሚናይ ነው። ጀሚናዮች እንግዲህ የማሰብ ነገር አለ፣ ፍለጋ ነገር አለ፣ በጣም ብዙ ነገር የመፈለግ ጨዋታ ወዳዶች እና አንደበተ ቀልጣፋዎች ናቸው። ሀሳባቸውንም ቶሎ ቶሎ የሚቀይሩ ናቸው። ፍቅር ደግሞ ሳያስቡት ነው የሚይዛቸው። ብዙ ጊዜ በመጀመሪያ እይታ የሚባል ፍቅር ጀሚናዎች ነው ጀሚናዎች ጋር ነው የሚደርሰው። ለምሳሌ ጁሊየት፣ ሮሚዮ እና ጁሊየት ውስጥ ታሪክ ውስጥ ያለችዋ ጁሊየት ጀሚናይ ነች ይባላል። እና በመጀመሪያ እንዳየችው ነው ሮሚዮ ነው የወደደችው በመጀመሪያው ቅጽበት። እና ጀሚናዎች ምን አይነት ዘፈን ሊመርጡ ይችላሉ? አንዱ እንደውም ይሄ ህንዱ የሚጫወተው ፍለጋው አያበቃም። ጀሚናዎች ምን እንደሚፈልጉ አይታወቁም፣ ሁሉ ጊዜ በፍለጋ ላይ ናቸው። እንደውም ከገነት ራሱ ከእውቀት ዛፍ ፍሬ በልታ የወጣቸው ሔዋን ራሷ ጀሚናይ ነች ይባላል። እና ከዛ በኋላ እውቀት ፍለጋ ነው የሚባለው፣ ግን አንዳንዱ የሚፈልጉትም አይታወቅም። እና አንዱ እሱ ጥሩ ዘፈን ይሆናል። ሌላው የብዙነሽ በቀለ ድንገት ሳላስበው የሚለው ብዙ ጊዜ ፍቅር የሚይዛቸው ሳያስቡት፣ ማንም አስቦ ፍቅር አይዘውም። ዞሮ ዞሮ ግን ይደነግጣሉ። በመላመድ አይደለም ፍቅር የሚይዛቸው። እና ድንገት ሳላስበው ውጥን ሳይኖረኝም የሚለው በድንገት ያዘኝ የብዙነሽ በቀለ ለሱ ይሆናል። ሌላው ጭር ሲል አልወድም የሚለውም ጨዋታ ስለሚወዱ እሱም ዘፈን ለነሱ ይስማማል።
አባብሉኝ አጫውቱኝ ሌላ አላስቸግርም የጎኔ ሰው ሳጣ ጭርስ ይላል ወድም የሚለው ደምብ እንትን ይላል ሌላው እንግዲህ ጭማሪ ካስፈለገ ደብዳቤ ቢልኩት እንደቃል አይሆንም እንገናኝና ልንገርሽ ሁሉንም የሚለውም ለጀሚናዎች ይሆናል የጸሐዬ ዮሐንስም ብቸኝነቴን ነው እኔ ማስታውሰው አልጀመርኩም ነበር ፍቅር ከሌላ ሰው የሚለውም ለጀሚናዎች ይሆናል ወደ ቀድሞ ጠቅላይ ሚኒስትር ወደ አቶ መለስን መጣ የእሳቸው ኮከብ ተወረስ ነው ከሚያዝያ 13 እስከ ግንቦት 12 ገደማ ያለው ማለት ነው ተወረሶች ረጋ ያሉ ናቸው ብጸጥታ የተሞሉ ናቸው መዋከብና መጣደፍን አይወዱም አንድ ቦታ ብዙ ጊዜ መቀመጥ ይችላሉ እንደውም የኮከቦች ጅብራልታር ይባላሉ እዛ ሜዲትራኒያን ያለው ቋጥኝ የለም እንደሱ ለረጅም ጊዜ ከአንድ ቦታ ሳይነቃነቁ መቀመጥ የሚችሉ ናቸው በአለኝ ማለትን በጣም እንትን ይላሉ አይ ሃቭ ነው መርሃቸው ኤሪስ አይ አም ሲል ቶረስ አይ ሃቭ ይላል አለኝ ይላል እና ስለዚህ አለኝ ማለትንም የሚመርጡ ናቸው ስለዚህ በዚህ ምክንያት ለተወረሶች ወይም ተወረሶች ሊመርጡ ከሚችሏቸው ዜማዎች ውስጥ አንዳንዶቹን ለምሳሌ የጥላሁን ገሰሰ ያዋከቡት ነገር ምራፍ አያገኝም ለተወረሶች ተስማሚ ነው እነሱ መዋከብ ስለማይወዱ ማለት ነው ሌላው ደግሞ አሁንም የጥላሁን ገሰሰ ከሌለህ የለህም እና በተወረሶች መርህ መሰረት ሰው ከሌለው የለም እና የአስቴር አወቀ ቤት አሰራሃሉ ትልቅ አደራሽ የሚለውም ለተወረሶች የሚስማማ ነው ለምን ተወረስ ሆኖ ቤት የማይሰራ ጥቂት ነው እንደምንም እንደምንም ብሎ እንደው ደሃውም ተወረስ ቢሆን የሆነች ጎጆ መቀለሱ አይቀርም እና እነዚህ ለተወረሶች ወይም አቶ መለስ ይመጣቸው የሚችሏቸው ዜማዎች ናቸው አሁን ማንጋ ነው የምንመጣው አሁን የአሁኑን ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እሳቸው ካንሰር ናቸው ካንሰር እንግዲህ በጣም በጣም ካንሰር አጉልቶ እንትን የሚለው የእናቱን ጉዳይ ነው እና እነ ማንዴላን የመሳሰሉ ሰዎች ካንሰሮች ናቸው እና አገራቸውንም ህዝባቸውንም እንደ ልጆቻቸው ወይም እንደ እናት አድርገው የማየት ባህሪ ያላቸው እና እናታቸውን ከየትኛውም ሰው በተለየ ነው የሚወዱት ምግብም ከእናታቸው ሌላ የሚጣፍጥ ምግብ የለም በዓለም ላይ እሷ የሰራችው ነው ነው የሚሉት ትንሽ አይናፋርነት አለባቸው አንድን ነገር ቀጥታ አይናገሩም ልክ እንደ ሸርጣኑ ዙሪያ ዙሪያውን ነው የሚሄዱት ሌላ ባህሪያቸው ደግሞ ወል ይሄ ፍቅርም ላይ ይታያል ይሄ ዙሪያ ዙሪያውን ነው የሚሉት በዚህ ምክንያት ካንሰሮች ወይም አቶ ኃይለማርያም ሊመርጧቸው ከሚችሏቸው ዜማዎች ውስጥ አንዳንዶቹን ልጥቀስልን የመጀመሪያው የእናቱ ለተዋን በአወሳ ወዳለው የሚለው ብዙነሽ በቀለ ካንሰሮች ደግሞ ሰዎች እንዲራቡ እና በዓለም ላይ ረሃብ እንዳይገባ በጣም ይሰጋሉ ሌሎችንም የተራበን ማምላት ይፈቅዳሉ አሜሪካ ኮከቧ ካንሰር ነው በዚህ ምክንያት የምግብ ሰብሎችን እያጠራቀመች ህዝቧንም ሌሎች የተራቡ አገሮችን የምትመግብ ነች እና የረሃብ ነገር ስለሚያሳስባቸው የጥላሁን ገሰሰ ዋይ ዋይ ሲሉ የረሃብን ጉንፋን ሲስሉ የሚለው ዜማም ለካንሰሮች ይስማማል ሌላው የቴዲ አፍሮ አይናፈርኝ እኔ ከበፊትም የሚለው እንደዚሁ ሳይስማማቸው አይቀርም ወይም የመልካሙ ተበጀ ረመዳሙቱ ዘመድ ወዳጆች የሚለውም ለካንሰሮች ጥሩ ዜማ ይሆናል እንግዲህ ከዙላ ጥምጥም ስላልከኝ ደግሞ አንድ ዘፈን ረሳ እንጂ የቴዲ አፍሮ ከበ ሰለሜ ሰለሜ እያልክ ምትዞር እሱም ይሆናል ለምን ሴኪርድ ለመሆንም አየ ደህንነትም እንዲሰማ ዙሪያውም አያጠርም እና እንደዚህ ነገሮች አሁን ለምን እናንተ ሻይ እንደጣም ግን ሙጋቤ ደውለውልኝ ነበር ስራ መስራት አልቻልኩም መንግስቱ ኃይለ ማርያም አጫውተኝ እያለ ይስላሉ ጭር ይስላሉ ድምን እንጋብዝ እዚህ ላይ
ተመልሶ ስልክ ተደውሎ ነበር ሙጋቢ የሥራ ጉዳይ ሆኖ ስለተመለስኩኝ ላጫውት አልችልም ብለዋል ስለዚህ ተውለ መድገላይ ያለ ነው ጓድ መንግስቱ ተውለ መድገላይ ገላይ ቀጣዩ ጥያቄ አሁንም ከነገስታቶቹ ሳንወጣ አጼ ኃይለ ስላሴ ጓድ መንግስቱ ኃይለ ማርያም አቶ መለስ ዜናዊ ነው አቶ ኃይለ ማርያም ደሳለኝ ቁጭ ብለው ሻይ ቢጠጡ ማን ከማን ጋር በደንብ ማውራት ይችላል ማን ደሞ ደሙ ይፈላል ማንን ሲያይ እሺ እንዴ ደሞ ለመከረው ይሄ ያነሳው ጥያቄ እርግጥ በጣም አስገራሚ ነው ግን ከአንዳንድ መሪዎች አቋያ እሺ ለመከረልኝ አንዱ ኃይለ ስላሴና በጣም በሚገርም መልኩ ኃይለ ስላሴና መለስ ሊዮና ቶረስ ናቸውና ቋሚ ናቸው ሁለቱ በዛ ሻይ ሊጠጡ ቁጭ ካሉ ብዙም የሚስማሙ አይሆኑም የሚገርመው ነገር መንግስቱ ግን ከሶስቱም ጋር መጫወት ይችላል እሱ እንትኑ ዟሪ ስለሆነ ኮከቡ ከሶስቱም ጋር መጫወት ይችላል ሌላው ኃይለ ማርያም ደግሞ ካንሰር ስለሆኑ እሳቸው ጫዋታ መጀመር የሚችሉት ምናልባት ሌሎች ወደ እሳቸው መጥተው ነው ሊሆን የሚችለው ግን አንዴ ከተቀራረቡ ግን ካንሰሮች ትንሽ ሪዘርቭ ናቸው ሰብሰብ ያሉ ናቸው ቢባለም ሊጫወቱ ይችላሉ ሌላው ጥምርት የበለጠ ግን ሊጫወቱ የሚችሉት ከመለስ ጋር ነው የሚሆነው ውሃና መሬት ስለሆኑ ይስማማሉ በዛ ላይ ደግሞ የእሳቸው የመሪ ኮከብ ነው ያኛው የመለስ የቋሚ ኮከብ ስለሆነ በዚህም የሚያጋጫቸው ነገር የለም ስለዚህ በዚህ እንትን ይላሉ ይስማማሉ በጣም የሚገርመው ነገር ግን ከሶስቱ ውስጥ ስብሰባውን ለመምራት ወይም የንግግር ሐሳብ እንዴት ይምጣ ቢባል የሚመረጡት ምናልባት ኃይለ ማርያም ናቸው ቢኮዝ የእሳቸው ኮከብ መሪ ነው ከዚህ ውስጥ ከአራቱ ውስጥ ማን ሲ ደሙ ይፈላል አሁንም የሚገርመው ነገር እኔ በታሪክ እንደማቀው መንግስቱ ኃይለ ማርያም በእንትና በኃይለ ስላሴ ይናደድ እንደነበር አቃለው በጣም የሚገርመህ ነገር ግን ምንድነው መለስና ኃይለ ስላሴ አይግባቡ ወደው ሊሰዳደቡ ሁሉ ይችላሉ የሚገርመው ነገር እሱ ነው ኃይለ ስላሴና ኃይለ ማርያም ደግሞ እንደ ታላቅና እንደ ታናሽ ሊታዩ ይችላሉ ቢገናኙ ኃይለ ስላሴ ወደ ጎን እንትን ብለው እንደ ታናሻቸው ኃይለ ማርያምን ሊመክሩት ይችላሉ ኃይለ ማርያም ደግሞ መንግስቱ ኃይለ ማርያምን እንደ ታናሹ ያየዋል ለምን ካንሰርና ጀሚናይ ስለሆኑ ስለዚህ በመከር ደረጃ ከተከደ ኃይለ ማርያም መንግስቱ ኃይለ ማርያምን ሊመክሮ ይችላል ይወለው ብሎ በጣም የሚያስቀው ደግሞ በኮከብ ደረጃ ከታየ አሁንም መንግስቱ ኃይለ ማርያም ደግሞ መለስ ዜናዊን እንደ ታናሹ አይቶ ሊመክሮ ይችላል እንደዚህ አይነት ቀደም ተከተል እነዚህ ኮከቦች እንግዲህ እንትን ቢሉ እንደዚህ አይነት ቀደም ተከተል ከነዚህ ውስጥ ግን በመቀመጥ ደረጃ መንግስቱ በአስትሮሎጂ እንትን መንግስቱ አርፎ አይቀመጥም በአባም በጠርቤዛ ዙሪያ እንትን ካሉ በጣም ይቀጠበታል ብዙውን ነገር የሚያዘው እሱ ነው ከእንትኖችም ጋር እየተሯሯጠ ብዙ ስልክም ይደውላል ስልክ ብሎ ሻይውን አንጨራል አንተ ዘቁማ አደረኩ ይሄንን የሚሰራው እሱ ነው መለስ ደግሞ እዛው ከተቀመጠበት ሳይነሳ 10 ሰዓት ሁሉ ሊቆይ ይችላል አንድ ወንበር ጋር አስገራሚው ነገር እና ኃይለ ስላሴ አቀማመጥ ደግሞ የሚሆነው ወደ ህዝቡ ዞረው እና እንትኑን ብቻ እንዴት ነው መሰለ እሳቸው ከሁሉም የሚበልጡ የሚያስመስላቸው ቦታ ላይ ነው የሚቀመጡት ታዘው የሚመጣ ሆነው ነገር እነ መንግስቱ እየሄዱም አዘውም እንዳልኩ ተሯሩጠ ያመጣሉ እሳቸው ግን በእጃቸው ሁሉ ብድግ ተደርጎ ካልተሰጣቸው አንስተው አይጠጡም ዩኒቨርሲቲ ተማሪዎች ላይ ሙድ እና ያዝስኪ እነን ጫታ ያጠቡትኛ አቶ ያላሽት ይባላል አቶ ያላሽት ስለማጣቋቸው እንዲወዙ ስማቸውን ለማንሳት ያለው እንጂ ንዝለለው ለምሳሌ አንደኛ አመት ሁለተኛ አመት ሶስተኛ እና አራተኛ አመት ተማሪዎች እንዴት እንደሚወከሉን እንገራቸው የነገሩኛል
የዩኒቨርሲቲ ተማሪ ሆናችሁ መጀመሪያ አመት ላይ ስትገቡ ማትሰሙት ጉድ ወሬ የለም። የሆነ ቦታ ወረቀት ተለጠፈ ከተባለ ግር ብሎ ማንበብ። እስኪ ዛሬ ስብሰባ አለ የዩኒቨርሲቲው አጠቃላይ ነገር ከተባለ ግር ብሎ መሄድ። ምንም የሚናቅ ነገር የለም። ካፌ ሰዓቱ 3 ሰዓት ተጀምሮ 5 ሰዓት ነው የሚዘጋው ከተባለ በቃ በሰዓቱ እዛችሁ ጋር መሄድ ነው። እንደገና ቦሬ ደግሞ እከሌ የሚባለው እኮ ፈተና ላይ የሚመጣውን ሃንድአውት አለው ይባላል። ከዚህ ዓመት በፊት ደግሞ የነበረውን የአራት የአምስት ዓመቶች ወርክሺት ሰብስቧል ፈተናዎቹም አሉት ከተባለ እዛ ሰው ጋር ሄዶ ደጅ መጥናት ነው። የሚናቅ ነገር የለም በቃ። ስለዚህ ከዘፈን በምን ይወከላሉ እነዚህ ሰዎች? የሁለተኛ ዓመት ተማሪዎች ደግሞ የመጀመሪያውን ዓመት ወላፈኑ ስለዘለሉት ግቢ ውስጥ ፍን ብለው ስለሆነ የሚዞሩት እንዳይባረሩ እንዴት ነው ነገሩ? ተደግሶልኝማ ተሸኝቼ ገና ሙገሳውና የታጠበው ነገር እዛም ሳይደርቅም አልሄድም ብለው በደንብ የመጀመሪያ ዓመቱ ስለሚያነቡ ሁለተኛ ዓመቱ ላይ እንደው ቀና ብለው ሴቱንም ማየት እስቲ ከተማውን አሳይ አዲስ አበባ ከሆነ የተመደቡ ለምሳሌ ካሳንቺስ የሚባል የት ነው ፒያሳው ሰደኝ የሚል ወሬ ይመጣል። አንተ አርፈህ አታነብም እንዴ አትቸክልም እንዴ ሲባል ባክተው ምንድን ነው ያበጠ ይፈንዳል ይላሉ። ስለዚህ የሶስተኛ ዓመት ተማሪዎችስ? የሶስተኛ ዓመት ተማሪዎች ሊመረቁ አንድ ዓመት ወደኋላ ከሄዱ የመጀመሪያና የሁለተኛ ዓመት ተማሪዎች ሁለት ዓመት አሳልፈዋል። የቀረቻቸው አንዲት ዓመት ስለምትሆን ትንሽ ሰብሰብ ይላሉ። እንደውም ብዛም አይዘሉም። አመፅ እንኳን ተነሳ ቢባል ወዳጄ የሚል ፈራ የማለት ነገር ምናምን አዝማሚያ ይታይባቸዋል። ስለዚህ ለሶስተኛ ዓመት ተማሪዎች የሚስማማ ዘፈን ምን ሊሆን ይችላል? ፀሐይ ዮሐንስ ነዋ። የአራተኛ ዓመት የዩኒቨርሲቲ ተማሪ ሲኮን ደግሞ ሶስት ዓመት ሙሉ እማዬ ገንዘብ ላኪልኝ ነው እየተላከ ነው ስለዚህ አሁን ተባረርኩ ማለት ውሉን እንዳቋረጠ ነው፣ የቤተሰብ ውሉን እንዳቋረጠ ነው የሚቆጥረው። ያን ያህል ዓመት ደክሟል። ቤተሰብ ደግሞ እየደወለ ሊጨቀጭቀው የሚችለው ነገር መቼ ነው አንተ የምትመረቀው? እህትህም እመጣለሁ ብላለች ከዚህ ቦታ እንደው ሰብሰብ ብለን ነው የምናከብረው ስለሚባል ትንሽ ቆንጠጥ ይላል። በዛ ላይ ደግሞ ሶስት ዓመት ተዝናንቷል፣ እንደ ልቡ ዘሏል። ስለዚህ አሁን መጨረሻ ሰዓት ላይ መዋረድ አይፈልግም። ምን ያደርጋል? ስለዚህ በጀርባው ጋደም ሚልና አልጋው ላይ የማንን ይከፍታል? ሁሉንም ነገር ለይቻቸዋለሁ አይቻለሁ ሁሉንም ነገር ለይቻቸዋለሁ አይቻለሁ። ዩኒቨርሲቲ ውስጥ ደግሞ ሌላው ያለው ታሪክ ያው በበፊቱ 12ኛ ክፍል ለምሳሌ የጨረሰ ተማሪ ወደ ዩኒቨርሲቲ ይገባል። አሁን የቅርብ ጊዜውን እንኳን ማለት ነው ከዛ ዩኒቨርሲቲ ከገባ በኋላ ቀጥታ ዲፓርትመንት አይመርጥም። በቅርብ ጊዜ የነበረው ተሞክሮ የመጀመሪያ ዓመት የዩኒቨርሲቲ ተማሪ ይሆናል። ከዛ በኋላ መጀመሪያ ዓመት ላይ በሚያመጣው ውጤት መሰረት ሁለተኛ ዓመት ላይ የሚፈልገውን ዲፓርትመንት ገብቶ ይቀላቀላል ማለት ነው። ስለዚህ አንዳንዴ እሱም ያው ውጤት ዝቅ ብሎ በጣም ብዙ ሰው ወደማይፈልገው ዲፓርትመንት ይመደባል ማለት ነው። እና ምንድነው ሙድ ይያዛል እርስ በርስ። ለምሳሌ ምን አይነት ዲፓርትመንት ገባ ከሌ ባክ ሲባል ብድግ አድርጎ ገቡን ይይዝና የሀገር ልጅ ዘው እያለ የአበበ ተሰማን ዘፈን ከዘፈነ ልጁ አማርኛ ዲፓርትመንት ገብቷል ማለት ነው። እከሊትስ ምን ዲፓርትመንት ደረሳት ሲባል አንድ ሰው ቁጭ ብሎ ረጋ ብሎ የብዙነሽን ዘፈን ከዘፈነች እንግሊዝኛ ዲፓርትመንት ገብታለች ማለት ነው። ፈረጃ ገብዛሌ ገናፊ ሆሳለ የገባህንቃል እንዴት ታፈርሳለ? ሂሳብ እስከገባ ስንት ነው ፍቅራችን ንገሪኝ ነው እንደዚህ ነበር ዜማ።
የጥላውን ገሰሰ። ስንት ነው ፍቅራችን የሚለው ሲተነተን ስንት ነው ነው አበቃ ሂሳብ ነው ሂሳብ ገብቷል ማለት ነው። ተማሪው ደግሞ የገባው አካውንቲንግ ከሆነ ያው ሂሳብ አይደል ድምር ብሪቱ ወጣች ብሪቱ ጎደለች አይደል እንደ እንግሊዝ ባውንድ የሚለው ዘፈን ድርግ የሚላል ማለት ነው። የገባው ሰውዬ ደግሞ ባዮሎጂ ከሆነ የገባው ያ ተማሪ ብዙ ጊዜ አትክልትና ፍራፍሬ ምናምን አለ መሰል ዲፓርትመንት ውስጥ እኔ ብዙም አላውቀውም። ሁለት ሰው ነው እየሮጠ ይመጣና ጓደኞቹ ምን ዲፓርትመንት ከሌ ከገባ ሲባል ዳርና ዳር ይቆሙና ማህሙድና ጥላሁንን እየተቀባበሉ እንደዚህ ይዘፍኑታል። አትክልትና ፍሬ የስጋ ብልቶች ሞልቷል ባገራችን የምግብ አይነቶች። ሌላስ አንድ ሰው የተሾመ አሰግድን ጋራ ስር ነው ቤቷን የሚለውን ከዘፈነ በጆቼ የዳሱ እንዳላጆች ሰው ከማይደርስበት ጋራ ስር ነው ቤትሽ ጋራ ስር ነው ቤትሽ ጋራ ምናምን ቋጥኝ አለት ምናምን አለ አይደለ ጂኦሎጂ እንደገባ እርግጠኛው። ሌላስ ያበበ ተሰማ ሸዋ ላይ ዳመነ ሸዋ ላይ ዳመነ ጎጃም ላይ ዳመነ ጎጃም ላይ ዳመነ የሚለውን ዘፈነ ሸዋ ጎጃም ቦታ አልጠቀሰም ዳመነ ዳመነ እያለ ቦታ አልጠቀሰም ጂኦግራፊ ገብቷል ማለት ነው። ከዛስ ይሄን ዘፈን ደሞ ቁራሊው አርዊ ጠምዚያሊው ቁራሊው አርዊ ጠምዚያሊው ቁራሊው አርዊ ጠምዚያሊው ቁራሊው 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 ምን ዘፈን ታቁታላችሁ? እሱን አንድ ሰው ከዘፈነ ኬሚስትሪ ዲፓርትመንት ገብቷል ማለት ነው። ምክንያቱም ብዙ የላብራቶሪ ነገር ስለሚበዛ ጠርሙስ ከጠርሙስ ማጋጨት በጠርሙስ ላይ ጠርሙስ ሌላ መደረብ ምናምን ስላለ ምርምር ጣቢያ ገብቷል ማለት ነው። ዲፓርትመንቱ ኬሚስትሪ ነው።